ሰላም ጤና ይስጥልን ማስሜክ ፍሬሽማን ቱቶር ፕሮግራም ተጀምሯል። የዛሬው ቱቶር ፕሮግራማችን ኢንክሉሲቭነስ ቻፕተር 1 ፓርት 2 ሲሆን ስታዲ ስማርት ኖት ሃርድ ብለን አብረናችሁ የምንሆነው እኔ ማስረሻ ግርማና እኔ መቅደላዊት ማሞነን በቻፕተር 1 ፓርት 2 ቪዲዮአችን ላይ የተካተቱት ኮንተንቶች ኢንተሌክቹዋል ዲሰቢሊቲ እና ፊዚካል ዲሰቢሊቲ ናቸው። በመጀመሪያ what is intellectual disability የሚለውን ስናይ intellectual disability is significant limitation in both intellectual functioning and in adaptive behavior which exhibits the following criteria. intellectual disability ምንለው significant የሆነ limitation ወይም ገደብ ነው in both intellectual functioning and adaptive behavior። አሁን adaptive በሆነው ባህሪያችን ላይና intellectual functioningአችን ላይ ማለትም በስነ አይምሮ አዊ ብቃታችን ላይ ያለ ሊሚቴሽን ወይም ገደብ ኢንተሌክቹዋል ዲሰቢሊቲ ብለን ልንጠራው እንችላለን ማለት ነው። ኢንተሌክቹዋል ዲሰቢሊቲ ክራይቴሪያዎች አሉት። የመጀመሪያው ክራይቴሪያ ሰብ አቨሬጅ ኢንተሌክቹዋል ፋንክሽኒንግ የምንለው ነው። አቨሬጅ የሆነ ኢንተሌክቹዋል ፋንክሽኒንግ ሲኖረን መካከለኛ የሆነ የስነ አእምሮአችን ብቃት ሲኖር ኢንተሌክቹዋል ሰብ አቨሬጅ ኢንተሌክቹዋል ፋንክሽኒንግ እንለዋለን። such as general mental capacity, learning, reasoning and problem solving ምክንያታዊነት ሊሆን ይችላል፣ ችግር ፈቺነታችን ሊሆን ይችላል፣ የአእምሮአችን ብቃት ሊሆን ይችላል፣ ምንማረው በምን አይነት መንገድ ሊሆን ይችላል። እነዚህን ምን የሚያደርግ ነው? እነዚህን የሚያሳይልን ነው። one way to measure intellectual functioning is an IQ test. IQ test ወይም intelligent questions የምንላቸው የኢንተሌክቹዋል ፋንክሽናችንን ወይም የአእምሮ ብቃታችንን ወይም ተግባራችንን ለመለካት የምንጠቀመው ቴስት ሊሆን ይችላል። ይሄንን መጠቀም እንችላለን ምን ኢንተሌክቹዋል ፋንክሽኒንግ ሜዠር ለማድረግ ማለት ነው። ሁለተኛው ክራይቴሪያ ምንድነው? limitations in two or more adaptive skill areas ሁለትና ከዛ በላይ በሆኑ አዳፕት በመናደርጋቸው በመንለምዳቸው skill areaዎች ላይ ምን limitation ወይም ገደብ ሲኖር የመጀመሪያው collection of conceptual, social and practical skills ይሄ ምንድነው? adaptive skills የምንላቸው conceptual, social እና practical skills የምንላቸው ስብስብ ነው ብለን ልንገልጸው እንችላለን። እነዚህንም learn ልናደርጋቸው ወይም perform ልናደርጋቸው ልንማራቸውና ልንተገብራቸው የምንችለው ናቸው። ለምሳሌ የመጀመሪያው ስኪል ኮንሰፕቹዋል ስኪል ነው። ኮንሰፕቹዋል ስኪል ስንል ለምሳሌ language and literacy ቋንቋና ስነ ጽሁፍ እነዚህ ልንማራቸው ከዛም ፐርፎርም ልናደርጋቸው የምንችላቸው ስኪሎች ናቸው። ሁለተኛው ስኪል ደግሞ ሶሻል ስኪል የምንለው ነው። social skills ስንል interpersonal skills, social responsibility, self-esteem, gullibility, innocence, problem solving and the ability to follow rules ህግን መከተል ሊሆን ይችላል፣ ችግር ፈቺነት፣ ሌላ ደግሞ ለምሳሌ በማህበረሰብ ውስጥ ያለን ኃላፊነት መወጣት ሊሆን ይችላል፣ ኢንተርፐርሰናል ስኪሎች ሊሆን ይችላሉ። እነዚህንም በሶሻል ስኪል ውስጥ ልናካትታቸው እንችላለን ማለት ነው። ሌላኛው ፕራክቲካል ስኪልስ የምንላቸው ለምሳሌ ምን ተገብራቸው በተግባር ሊታዩ የሚችሉ ችሎታዎቻችን occupational skills በስራ ቦታ በመናሳየው health care በህክምናው travel or transportation በመንገድ ላይ ወይም በጉዞ schedules and routines በእቅዶቻችን ሊሆን ይችላል። ለምሳሌ safety ደህንነታችን በመጠበቅ use of money ገንዘብ አጠቃቀም use of telephone ስልክ አጠቃቀም ላይ ሊሆን ይችላል። ለነዚህ የምናዳብራቸው ስኪሎች practical ስኪሎች ብለን ልንጠራቸው እንችላለን። ስለዚህ intellectually disabled የሆኑ ሰዎች ምንድነው የሚያጋጥማቸው? average የሆነ intellectual functioning ያላቸው አእምሯቸው average በሆነ መልኩ ነው ፋንክሽን የሚያደርገው። ሌላ ደግሞ ሁለት ወይም ከዛ በላይ ቢሆኑ adaptive skill areas አሁን እዚህ ጋር ሶስቱን አይተናል። ከነዚህ ቢያንስ ሁለቱ ላይ ገደብ ካለ ሁለቱን በአግባቡ መፈጸም ካልቻለን ኢንተሌክቹዋሊ ዲስኤብልድ ነን ማለት ነው። ኦኬ ሶ እንደዚህ ካየን ስለ ኢንተሌክቹዋል ዲሰቢሊቲ ቀጣይ የምናየው people with intellectual disabilities academic learning to adapt community environment are presented under the following subheadings አሁን people intellectual disability ያላቸው በተለይ በአካዳሚክ learning ወይም ኮሚኒቲያቸውን አዳፕት ሊያረጉት የሚችሉ እነዚህ ኢንተሌክቹዋል ዲሰቢሊቲ ያላቸው በሶስት ኮንዲሽኖች ይታያሉ ነው የሚባለው። የመጀመሪያው ጀነራል ኮግኒሽን ነው ወይም ግንዛቤ አጠቃላይ ግንዛቤ it's vary physically and emotionally by personality, disposition and belief ይሄ ማለት በፊዚካሊ በኢሞሽናሊ እንደ ሰው ይለያያል። እያንዳንዳችን ያለን ግንዛቤ የተለያየ ነው ማለት ነው። ያንን ለመግለጽ አርባል መንፈሳችን ውስጣችን ያለው ግጭት ስሜት ይለያያል ነው የሚለው። learning and memory it's significantly below average ነው የሚለው። learning and memory ማለት እነዚህ intellectual disability ያላቸው ሰዎች learning እና memoryያቸውን ስናይ
አንድ የግድ ትምህርትን መማር ሳይሆን ሌላ ህይወትን መማር የሚችሉበት እይታ ትንሽ ከአቬሬጅ ምን ይላል አነስ ይላል ነው የሚለው ሚሞሪ ማስታወስ ችሎታቸው እንደዛ ነው attention to acquire information that children need length of time and control distractions አሁን ደግሞ ትኩረት ለመስጠት ወይም attention ለማግኘት ሲሉ ምንድነው ኢንፎርሜሽን አኳየር ማድረግ አለብን ያ አኳየር የምናደርገው ኢንፎርሜሽን ደግሞ ምንድነው ለምሳሌ ህፃናቶች አሉ እነዛ ህፃናቶች አቴንሽን ይፈልጋሉ ራሳቸው ላይ ያለው ውስጣቸው ላይ ያለው ግጭት ኢንተሌክቹዋል ዲስኤቢሊቲ ምን እንደሚሆን እንዲቀረፍ ማለት ነው ሶ ጀነራል ኮንክሉዥን learning and memory and attention are the subheadings in order to adapt the community or the environment which have the intellectual disabilities persons ማለት ነው እሺ ሌላ adaptive skills ምንላቸው adaptive skills difficult in both learning and applying skills due to their higher level of distractibility አሁን በኢንተሌክቹዋል ዲስኤቢሊቲ ውስጥ ካሉት ሰብ ሄዲንጎች አንዱ adaptive skills ነው በመማር ላይ ሊሆን ይችላል ለምሳሌ እና ስኪሎቻችንን ልምዶቻችንን አፕላይ በማድረግ በመፈጸም ላይ ሊሆን ይችላል በእነዚህ ላይ ዲፊካልቲ ሲያጋጥመን ወይም ችግር ሲያጋጥመን high level of distractibility ስንል ምን ማለት ነው ትኩረታችን መሰብሰብ አለመቻል ነው ኢንአቴንቲቭነስ አንድ ነገር አቴንድ ማድረግ አለመቻል እነዚህ በአዳፕቲቭ ስኪል ውስጥ ይካተታሉ ኢንተሌክቹዋል ዲስኤቢሊቲ ያጋጠማቸው ሰዎች ከሚያሳዩቸው ሰብ ሄዲንጎች መካከልም ሊገለጽ ይችላል ማለት ነው ሌላኛው ስፒች ኤንድ ላንጉዌጅ ላይ ነው ስፒች ኤንድ ላንጉዌጅ ላይ ዲሌይድ ስፒች የተራዘመ አይነት ንግግር ላንጉዌጅ ኮምፕሬሽን ኤንድ ፎርሙሌሽን ዲፊካልቲስ ቋንቋን አጠቃቀም ግልጽ አድርጎ የመናገርና ፎርሙሌት የማድረግ የመፍጠር ዲፊካልቲ ሊያጋጥማቸው ይችላል ማለት ነው ሌላኛው ሞቲቬሽን ኤንድ አካዳሚክ አቺቭመንታቸው ላይ ደግሞ lack motivation outer directed behavior lack of motivation ስንል ወኔ ወይም ስለ አንድ ነገር ፍላጎት ማጣት ሊሆን ይችላል out directed behavior በጣም አንዳንድ ጊዜ ከሲቹዌሽኑ ለሲቹዌሽኑ ማይመጥን አይነት ባህሪ ወይም behavior ሊያሳዩ ይችላሉ ማለት ነው እና በዚህ ውስጥ ለምሳሌ ፊዚካል ካራክተሪስቲክስ አላቸው ፊዚካል ካራክተሪስቲክስ ምንለው ፊዚካል ሞተር orthopedic visual and auditory impairments and health problems አሁን በእንደዚህ intellectual disabled የሆኑ ሰዎች ምንድነው health problems የጤና ችግር ሊያጋጥማቸው ይችላል visual and auditory impairment ቅድም በፓርት 1 ቪዲዮአችን ላይ እንዳየነው auditory impairment ስንል በድምጽ ላይ ቪዥዋል ደግሞ በእይታቸው ላይ የሆነ ኢምፔርድ ሊሆኑ ይችላሉ ፊዚካል በአካላቸው ላይ ሞተር ኤንድ ኦርቶፔዲክ ስንል በስነ ሰውነታቸው ላይ በአጥንት መዋቅራቸው ላይ በእነዚህም ላይ ምን ሊያሳዩ ይችላሉ ችግር ሊያሳዩ ይችላሉ ማለት ነው እሺ ወደ ቀጣዩ ፕሮሲድ ስናደርግ ማየት ያለብን ነገር ፊዚካል ዲስኤቢሊቲ ወይም ኦርቶፔዲክ ኤንድ ሄልዝ ኢምፔርመንት ማለት ፊዚካል ዲስኤቢሊቲስ አር orthopedic impairment orthopedic መግቢ አጥንት ነው አይደል ስለ አጥንት የሰውነታችን አጥንት ላይ የሚያጋጥም ኢምፔርመንት ማለት ነው እሺ classification and characteristics of physical disabilities divided into three physical disability የምንለው ነገር ወይም orthopedic and health impairment disability የምንለው ነገር በሶስት ይከፈላል mild physical disability moderate physical disability እና severe physical disability ነው mild physical disability ማለት individuals are able to walk without aids and may make normal developmental progress እዚህ ጋር ምንድነው የሚነግረን mild physical disability ያለባቸው ሰዎች እነዛ ግለሰቦች ካለ ሰው እርዳታ መራመድ ይችላሉ ኤድ ማለት እርዳታ ነው ካለ ሰው እርዳታ መራመድ ይችላሉ እና ቀስ ያለ ወይም ኖርማል የሆነ ፕሮግረስ ያሳያሉ ምናቸው ላይ እንቅስቃሴያቸው ላይ ሶ mild physical disability የምንላቸው ሰዎች እንደዛ ናቸው moderate physical disability ደግሞ individuals can walk with braces and crutches and may have difficulty with fine motor skills and speech production moderate ደግሞ physical disability የምንላቸው ከሚድ ትንሽ ባስ ያሉ ሆነው ግን እዚህ ጋር ምን ይጠቀማሉ braces እና crunches ይጠቀማሉ መቋሚያ ወይም ከዘራ ነገር ይጠቀማሉ ለምን አጥንታቸው መደገፊያ ማለት ነው ሶ moderate physical ሌላ ደግሞ የሚታወቁበት ደግሞ ምንድነው ይሄ ስፒች ፕሮዳክሽን እና ይሄ ፋይን ሞተር ስኪልሳቸው ምንድነው በጣም ዲፊካልቲ ያስቸግራቸዋል ስፒች ፕሮዳክሽን ላይ ትንሽ ይቸግራሉ ሞዴሬት ፊዚካል ዲስኤቢሊቲ ያላቸው ሰዎች ማለት ነው ሶስተኛው severe physical disability ነው individuals who are wheelchair dependent and may need special help to achieve regular development
እነዚህ ሰቨር ደግሞ የምንላቸው ፊዚካል ዲስኤቢሊቲዎች ኮምፕሊትሊ ቦናቸው ወይም አጥንታቸው መንቀሳቀሱን እያቆመ የመጣ አጥንት ነው። ይሄ ማለት ምንድነው? ዊልቸር ላይ ነው ዲፔንደንት የሚሆኑት ማለት ነው። ወይም ዊልቸር ላይ ነው እንትን የሚሉት እና ዴቨሎፕመንት ለማግኘት በጣም ጥረትና ሄልፕ ያስፈልጋቸዋል። ስፔሻል ሄልፕ ያስፈልጋቸዋል ማለት ምን ሴቨራል ፊዚካል ዲስኤቢሊቲ ሞደሬት እና ሚልድ ማለት ነው። እዚህ ጋር ወደ ቀጣዩ ስንገባ መግዲ ትነግረናለች አንዳንድ ነገር። ፊዚካል ዲስኤቢሊቲን በሁለት ሰፊ አድርገን በሁለት ልንከፍለው እንችላለን። የመጀመሪያው the neurological system which are brain, spinal cord and nerve ምንላቸው በእነዚህ ዙሪያ ያሉ ችግሮች ሊሆን ይችላሉ። መስሎስኬለታል ሲስተም በምንላቸው በምስሎቻችን በቦኖቻችንና በጆይንቶቻችን ውስጥ ያሉ ፕሮብሌሞች ሊሆን ይችላሉ። እነዚህ በፊዚካል ዲስኤቢሊቲ በአካል ጉዳተኝነት ላይ ሊጠቀሱ ይችላሉ ማለት ነው። የመጀመሪያው epilepsy ምንለው ነው። Epilepsy is a disorder that occurs when the brain cells are not working properly and is often called seizure disorder. አሁን epilepsy የሚባለው ዲስኦርደር የሚፈጠረው መቼ ነው? የአእምሯችን ሴሎች በአግባቡ መስራት ሳይችሉ ሲቀሩ ሊፈጠር የሚችል ዲስኦርደር ነው እና በሌላ ስሙ ደግሞ seizure disorder ብለን ልንጠራው እንችላለን ማለት ነው። ቀጣዩ ደግሞ spinal bifida and spinal cord injury ምንለው ነው። damage to the spinal cord leads to paralysis and loss of sensations. አሁን በስፓይናል ኮርዳችን ወይም በህብረ ሰረሰራችን ጀርባችን ላይ በሚገኘው ህብረ ሰረሰራችን ላይ በሚያጋጥም ዳሜጅ ወይም ችግር ምክንያት ፓራላይዝድ ስንሆን ነው ወይም loss of sensation ስሜት ማጣት ሲያጋጥመን spinal bifida ወይም spinal cord injury ብለን ልንጠራው እንችላለን። spinal bifida is the birth defect of backbone or spinal column ወይም spinal bifida ምንለው ምንድነው? ገና ስንወለድ ጀምሮ ያጋጠመ በህብረ ሰረሰራችን ላይ ያለ መታጠፍ ሊሆን ይችላል ለምሳሌ ወይም የደረሰ ጉዳት ሊሆን ይችላል በሱ ምክንያት ሊከሰት ይችላል ማለት ነው። እሺ ወደ ቀጣዩ ፕሮሲድ እናርግ። ወደ ቀጣዩ musculoskeletal system የሚለው ነው። it includes the muscle and their supporting framework and the skeleton. አሁን መግዲ እንዳለች ኒውሮሎጂካል ኒውሮሎጂካል ብሬን ስፓይናል ኮርድን የያዘ ነው። አሁን ግን ወደ መስኮስኬለተል ካልን ግን ምን ላይ ያተኮረ ነው? መስል ላይ ያተኮረ ነው ወይም እኛ ጡንቻ ላይ ያተኮረ ነው ማለት ነው። መስኮስኬለተልና ኒውሮን ማን ላይ ነው የሚጠቃለሉት? ፊዚካል ዲስኤቢሊቲ ላይ ነው የሚጠቃለሉት ማለት ነው። እዚህ ጋር it includes the muscles and their supporting framework and the skeleton. እዚህ ጋር ምንድነው የሚይዘው? መስልን ይዛል እና እነሱን ሰፖርት የሚያደርገው ስኬለተን ነው። ስኬለተን ምን ማለት ነው? መስላችን ላይ አታችድ የሚሆን ስጋ ነው፣ አጥንት ነው፣ ስጋ ነው። እዚህ ጋር progressive muscle weakness or muscle dystrophy, inflammation of the joint arteries or loss of various part of the body. እዚህ ጋር መስኮስኬለተል ሲስተም ላይ ሶስት አይነት አለ። መጀመሪያ መስኩላር ዲስትሮፊ ይባላል። ይሄ ምንድነው? መስላችን ከሚገባው በላይ ዊክ ሲያደርግ ከሚገባው በላይ ስራውን መስራት እያቆመ ወይም ዊክ ያደረገ ከመጣ እየደከመ ከመጣ ፕሮግሬሲቭ መስል ዊክነስ ይባላል። ኢንፍላሜሽን ኦፍ ዘ ጆይንት ወይም አርትሪስ ደግሞ የምንላቸው ጆይንቶቻችን አሉ። እነዛ ጆይንቶቻችን ላይ እብጠት ሊያጋጥም ይችላል። ይሄ የሚታይ እብጠት ማለት ነው። ያ ምን ይባላል? ኢንፍላሜሽን ኦፍ ጆይንት ኦር አርትሪስ ይባላል። ሶስተኛው ደግሞ ሎስ ኦፍ ቫሪየስ ፓርት ኦፍ ዲ ቦዲ። ይሄ ማለት መቆረጥ አምፑቴሽን ምን ማለት ነው? መቆረጥ ማለት ነው። ወይም ሎስ ማድረግ ማጣት ነው። ሶ ቫሪየስ ፓርት ኦፍ ቦዲያችን እየተቆራረጠ ከመጣ ምን ይባላል? በመስኮስኬለተል ሲስተም ላይ ይጠቃለላል ማለት ነው። ሶስታየን የመጀመሪያው መስለር ዲስትሮፊ ነው፣ ሁለተኛው አርትሪስ ናቸው፣ ሶስተኛው አምፑቴሽን ነው ማለት ነው። ወደ ቀጣዩ እንሂድ። እሺ the list of impairments and associated with musculoskeletal malformation are the following. አሁን ከmusculoskeletal disorder ጋር የሚያያዙት እነዚህ የሚከተሉት ናቸው። የመጀመሪያው muscular dystrophy ብለን ያየነው ነው። muscular dystrophy is an inherited condition occurring mainly in males in which the muscles weaken and deteriorate. ምን ማለት ነው? መስኩላር ዲስትሮፊ ስንል በአብዛኛው የሚያጋጥመው ወንዶች ላይ ነው። መስሎቻችን ምን እያሉ እየደከሙ ሲሄዱ ወይም ዲተሪዮሬት እያደረጉ እያረጁ ወይም በጊዜ ሂደት እየደከሙ ሲመጡ የሚፈጠር
musculoskeletal disorder ብለን ልንገልጸው እንችላለን። ሌላኛው arthritis ምንለው an inflammation of the joints በጆይንታችን ላይ የሚያጋጥመን inflammation arthritis ነው። symptoms include swollen and stiff joints, fever and pain in the joints during acute periods በአንዳንድ ጊዜያት ወይም በአንዳንድ ወቅቶች ስቲፍ የሆኑ ጆይንቶቻችን መገጣጠሚያዎቻችን ስቲፍ ሲሆኑ በሚገባ መልኩ ማንቀሳቀስ አንችል ስንቀር እና ስዎል ሲሆኑ ምን ሲያደርጉ ሲያብጡ እነዚህን የሚያካትትልን ነው። እነዚህ ሁሉ ሲምፕተሞች የሚካተቱት በመስኩላር ዲስቶርፊ ውስጥ ነው። Prolonged inflammation can lead joint deformities that can eventually affect mobility. መጨረሻ ላይ ሞቢሊቲያችን ወይም እንቅስቃሴያችንን አፌክት እስከሚያደርጉ ድረስ ምናችን ላይ ለምሳሌ አጥንቶቻችን ላይ ወይም ጆይንቶቻችን ላይ የሚያጋጥሙት ኢንፍላሜሽኖች ሊያጋልጡን ይችላሉ። ሞቢሊቲ መንቀሳቀስ እስኪያቅተን ድረስ ልንቸገር እንችላለን ማለት ነው። እነዚህ ሁሉ በመስኩላር ዲስቶርፊ ውስጥ የሚካተቱት ሲምፕተሞች ናቸው ማለት ነው። ሌላኛው amputation ነው። amputation ማለት የአንድ የሆነ አካል ክፍል መቆረጥ ብለን ልንጠራው እንችላለን። ለምሳሌ missing limbs because of congenital abnormalities in the limbs ለምሳሌ ሊምቦቻችን ለምሳሌ በእጆቻችን ሊሆን ይችላል በእግሮቻችን ሊሆን ይችላል በእነሱ ላይ ባጋጠሙን አብኖርማሊቲዎች ምክንያት ሊምቦቻችንን ስናጣ ወይም ሲቆረጡ ሊሆን ይችላል እሱን amputation ብለን ልንጠራው እንችላለን። using customized prosthetic devices, artificial hands, arm or legs to replace limb functions and increase independence አሁን amputation በሚያጋጥመን ጊዜ የምንጠቀምባቸው ዲቫይሶች ምንድናቸው? artificial hands ለምሳሌ እጅ ላይ የሚገጠሙ artificial እጆች ሊሆን ይችላሉ ወይም artificial እግሮች ሊሆን ይችላሉ እነዚህን መጠቀም እንችላለን ማለት ነው። ምን ሲያጋጥመን amputation ሲያጋጥመን ስለዚህ muscular dystrophy እና amputation ምንላቸው መስሎስኬሌታል ውስጥ የሚካተቱ ዲስኦርደሮች ናቸው ብለን ልንጠቅስ እንችላለን ማለት ነው። እሺ ወደ ቀጣዩ እንሂድ። other musculoskeletal disorders አሉ። የሲ ላይ የምናየው Marfan syndrome ነው. It's a genetic disorder in which the muscles are poorly developed and the spine is curved. ጄኔቲክ ዲስኦርደር ነው። ይሄ በዘር ሊመጣ የሚችል ዲስኦርደር ነው። ያ ዲስኦርደር ምንድነው? መስሏችን እያደገ የመጣበት ፑርሊ ዴቨሎፕ ካረገና ስፓይናችን ደግሞ ህብረ ሰረሰራችን ከርቭድ የሆነ ከመጣ ምን ይባላል? ይሄ ማርፈን ሲንድሮም እየተባለ ይጠራል ማለት ነው። አኮንድሮፕላሲስ ደግሞ የሚባለው is a genetic disorder that affect one in 10,000 births. Children with this disorder usually develop a normal torso but have a straight upper back and curved lower back ወይም sway back. እዚህ ጋር ምንድነው አኮንድሮፕላሲስ ደግሞ የሚባለው ጄኔቲክ ዲስኦርደር ነው ወይም በዘር የሚመጣ ነው። ከ10,000 የተወለደ ህፃን ውስጥ አንድ ሰው ላይ ብቻ የሚገኝ ነው እና ይህ ምን ቶርሶ ኖርማል ቶርሶ የተባለበት ምክንያት ምንድነው? ስትሬት አፐር ባክ አለ ማለትም አፐሩ ይሄ ጀርባው ወደ ላይ ከጀርባው ወደ ላይ ከአብዶሚናል ወደ ላይ ምንድነው ስትሬት ነው። ከዛ ሎወር ባኩ ግን ምንድነው ከርቭድ ነው ማለት ነው። ለዛ ነው ኖርማል ቶርሶ የሚባለው። ሶ እንደዚህ አይነት ያለባቸው ህፃኖች ምንድናቸው? በየትኛው ጊዜ በዛው ሊሞቱበት የሚችለው ፕሮባቢሊቲ ምንድነው? በጣም ከፍተኛ ነው ማለት ነው። ፖሊዮ ደግሞ ምንለው? it's a viral disease that invades the brain and cause several paralysis of the total body system. in its mild form results in partial paralysis. እዚህ ጋር ፖሊዮ በጣም አደገኛ በሽታ ነው። አደገኛ በሽታ መሆኑን የምናውቀው ምንድነው? በሚልድ ኬዝ ላይ ራሱ ፓራላይዝ ሊያደርገን ይችላል። ሚልድ ላይ ማለትም ገና ሊጀማምር አካባቢ ማለት ነው። ምንድነው የሚያደርገው? የብሬናችንን ሴል ኢንቬድ አድርጎ ያንን ኢንቬድ ያደረገውን ሴል ኢንፎርሜሽን ወደኛ እንዳይመጣ ያደርግና ፓራላይሲስ እንድንሆን ያደርገናል ማለት ነው። ፖሊዮ ሶ ሆል ቦዲ ሲስተም ፓራላይዝ እንዲሆን ያደርጋል። አደገኝነቱ ምንድነው? ሚልድ ስቴጅ ላይ ነው ፓራላይሲስ እንዲፈጠር የሚያደርገው ማለት ነው። if ላይ ክለፉት አለ a major orthopedic problem affecting about 10,000 infants each year. This term is used to describe various ankle or foot deformities. እዚህ ጋር ክለፉት ማለት ይሄ ያጥንት ፕሮብሌም ነው። ያጥንታችን ላይ የሚገኘው ፕሮብሌም ነው። ምንድነው የሚያደርገው? 9,000 የሆነ ኢንፋንቶች ማለት አረጋውያን ትላልቅ ሰዎች ማለት ናቸው።
ህፃናት ናቸው መግዲ ህፃናት ናቸው አይኒ ኢንፋንት ነው ማለት የተወለዱ ህፃናት ኦኬ እሺ የተወለዱ ህፃናት ብለን እንሰደው ኦኬ ይቅርታ ሶ እነሱ ላይ ምን ያጋጥማቸዋል የአንክልና የፉት ዲፎርሚቲስ ያጋጥማቸዋል ማለት ነው ለምሳሌ ትዊስቲንግ ኢንዋርድ ኢኮኖቫይረስ የሚባለው ይሄ በጣም የሴቨር ፎርሙ ነው sharped angle at the heel ሂላችን ላይ ያለው ሻርፕሊ እንትን ሻርፕ በጣም እንትን እያለ ሲመጣ እየተሳለ ሲመጣ ይሄ በጣም ሞስት ኮመን ነው the front part of foot turned inward ነው ይሄ ደግሞ ምን ማለት ነው ይሄ የኛ እግር ይሄ የመጀመሪያው ፓርቱ ምንድነው ኢንዋርድሊ አሶሲኤት ወይም ዳይሬክትድ ከሆነ እነዚህ አይነት ዲዚሶች ምን ይባላሉ ክለፍ ፉት ይባላሉ እነዚህ የሚያጋጥሙ አንክላችን ላይና ፉታችን ላይ የሚያጋጥሙ ምናቸው ዲስኦርደሮች ናቸው ማለት ነው እሺ ሌላኛውና የመጨረሻው ደግሞ cleft lip or cleft palate ምንለው ነው they are openings in the lip or roof of the mouth respectively that fail to close before birth the cause is unknown አሁን የማይታወቅ ኮዝ ያላቸው ወይ ምክንያት ያላቸው ምናችን ላይ የከንፈራችን ከላይኛው ያለው ክፍል ላይ ወይም ከታችኛው ላይ ክፍተት ማይገጠም አይነት ክፍተት ሲኖር እነዚህ that fell to close before birth ከመወለዳችን በፊት ምን ማድረግ ሳይችሉ ነው መከደን ሳይችሉ ሲቀሩ በዚህ ምክንያት ይመጣልን cleft lip or cleft palate እንለዋለን most cleft problems can be repaired through surgery እና በምንድነው መስተካከል የሚችሉት እነዚህ cleft lip or cleft palate ምንላቸው ካለን በሰርጀሪ ወይም በቀዶ ጥገና ሊስተካከሉ ይችላሉ ማለት ነው እሺ ማስሜክ ኢንክሉሲቭነስ ቻፕተር 2 ፓርት 2 ይሄን ይመስላል በቀጣዩ ቻፕተር 2 ፓርት 3 የመጨረሻውን ፓርት ይዘን እንመጣለን መልካም ቀን ይሁንላችሁ